የአሊቾ ውሪሮ ወረዳና የመስጂድ መሰረተ ድንጋይ በአገሪቱ የሚደርሱ አደጋዎችና ቅድመ ዝግጅት ወሎ ዩኒቨርሲቲና መማር ማስተማር ዘምዘም ባንክና አዲሱ ቴክኖሎጂ ቱኒዚያና ህገ መንግስት በሀገራችን የተጀመረው የሰሜኑ ክፍል ጦርነት ከተጀመረ ከአንድ አመት በላይ አስቆጥሯል። ይህ ጦርነት በአገራችን ላይ ማህበራዊ ኢኮኖሚያዊ ጫናዎችንም ፈጥሮብናል። በዚህም ሳቢያ በርካታ ዜጎች ለተለያዩ ጉዳቶች ተዳርገዋል። ይህን ችግር የደረሰባቸውን ዜጎች ለመርዳት ሁሉም ኢትዮጵያዊ የበኩሉን አስተዋጽኦ ሊያደርግ ይገባል እንላለን። ይህ የጄሉ ቲቪ የዕለቱ መልእክት ነው። ጄሉ 45 ተጀምሯል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የጄሉ ቲቪ ተመልካቾቻችን የጄሉ 45 የዜናና የመረጃ ሰዓታችን ተጀምሯል። በጄሉ 45 የዜናና የመረጃ ሰዓታችን ከሀገር ውስጥ ከውጪና እንዲሁም የቢዝነስ መረጃዎችን አካተን ይዘንላችሁ ቀርበናል። አብራችሁን እንድትቆዩ እንጋብዛለን። ከሀገር ውስጥ ዜናዎቻችን እንጀምራለን። በስልጤ ዞን በአሊቾ ውሪሮ ወረዳ በቃዋቃቶ ከተማ የቃዋቃቶ መስጂድ የግንባታ መሰረተ ድንጋይ መጣሉ ተገለጸ። ተጨማሪ አለ። በስልጤ ዞን በአሊቾ ውሪሮ ወረዳ በቃዋቃቶ ከተማ የቃዋቃቶ መስጂድ የግንባታ የመሰረተ ድንጋይ የተቀመጠ ሲሆን በስነ ስርዓቱ ላይም በወረዳው የሚገኙ የአገር ሽማግሌዎች፣ ዱዓቶችና መሻኢኮች እንዲሁም ጥሪ የተደረገላቸው ሌሎች እንግዶችም በተገኙበት የመሰረተ ድንጋዩ ተጥሏል። የፕሮግራሙ መክፈቻ የአገር ሽማግሌዎች በዱዓ አስጀምረውታል። በንዱ አነ ቢስሚላህ ሂጃቤ ለቢግ ዘላህ ሺ የአላህን የት ቢላ ዋሲጣ ሚጄጃን ግዘላህ ሺ አቢ እታ የስመሰንቡ መስጊድ ይደበራነ ፈላህ ሺ አላህ ያሺ አላህ ያሺ ወኢነምከ ያገዘሚ ቢስሚላህ ወገሬት አላህ ሺ። የአሊቾ ውሪሮ ወረዳ አስተዳዳሪ አቶ አማን ከድር በመድረኩ ላይ እንደገለጹት የተለያዩ ሰዎች ድጋፍ የተስተዋለበት እንደነበር ገልጸው አሁንም ከዚህ በላይ አንድነታችንን ልናጠናክር ይገባልም ብለዋል። ሁሉም የራሱን ድርሻ ተዋቶ ምናልባት ያው ሁሉም ራሱን አሳትፎ መሄድ እንዳለበት፣ ለዚህ ድርሻው የሀገር ሽማግሌዎች ወሳኝነት አላቸው፣ የሃይማኖት አባቶች ወሳኝነት አላቸው፣ ወጣቶች ድርሻ አላቸው። አንድነት ካለ የትኛውም ስራዎች ማይሰራ ስራ አይኖርም። ስለዚህ አንድነታችን ጠብቀን ምናልባት በመከባበር በወንድማማችነት በእህትማማችነት ከተነሳን ማንፈጽመው ጉዳይ የለም። የቃዋቆቶ የመሰረት ድንጋይ ስነ ስርዓት ላይ በመገኘት በዋናነት የመሰረት ድንጋይ ግንባታውን ያስጀመሩት የአሚን ሆስፒታል ስራ አስኪያጅ ዶክተር መሐመድ ሽኩር በዓለም ላይ የተጀመሩ መስጂዶች ያላለቁ የሉም፣ አሁንም የተጀመረው የቃዋቆቶ መስጂድ በቅርብ ቀን እንደሚጠናቀቅም ገልጸዋል። በየደረጃው መስጊዶችን እንጀምራለን፣ ግን ማህበረሰቡን የሚጨርሰው ቀድሞን ነው። ከጠበቅ ነው በላይ ፓርቲሲፔት እያደረገ ጀምር። የእኛ ዓላማ የእኛ ስራ አድርገን የጀመረው ማስጀመሩ ነው እና በዚህ እንቀጥልበታለን። የመስጂዱን ግንባታ በበላይነት የሚመሩት አቶ ሸምሴ ኑሪ እና የመስጂዱ ኮሚቴ ሰብሳቢ አቶ ሙደሲር ሀይሬ የአካባቢው ማህበረሰብና ሌሎችም አላል ሀይሮች በማሳተፍ በአጭር ጊዜ መስጂዱ እንዲገነባ ሁሉም የህብረተሰብ ክፍል ድጋፍ እንዲያደርግ ጥሪያቸውንም አስተላልፈዋል። ሙስሊም ወንድሞቼ የትኛውም ብሔሩ የትኛውም ጫፍ ላይ የዓለምን የትኛውም ጫፍ ላይ ነው አሻራው ማስቀመጥ ካለበት አሻራ ነው። በየትኛው መጋጣሚ እኔ አንድም ብር የሰጠ አሻራውን አስቀምጧል እዚህ መስጂድ ላይ። ከሱም ከፍ ያለም ብር የሰጠ በዚህ ተመሳሳይ ስለሆነ ሁሉም ሰው ርብርብ አድርጎ የሚቻለውን አድርጎ ይህ መስጂድ ከግብ እናደርሰው። ተጀምሮ ማለቁ ግን በአጭር ጊዜ የኛ ውሳኔ ነው። ቅድም እንደተባለም አንድነታችን ጠብቀን ተጋግዘን በመተባበር መንፈስ በአንድነት መንፈስ በመከባበር መንፈስ እንጨርሰዋለን ኢንሻአላህ። በአሊቾ ውሪሮ ወረዳ ይህ ትልቅ መስጂድ የግንባታ ስራ መጀመሩ ከዚህ በፊት ሲያሳስቡንና ለረጅም ጊዜ ያልተፈታ ችግር እንደነበር በመግለጽ የጁሙአ ሰላት ሲሰገድ መስጂዱ ከመጥበቡ የተነሳ ሰዎች እንደሚቸገሩ በመግለጽ የተሰማው ደስታ ከፍተኛ እንደሆነ የአሊቾ ውሪሮ ወረዳ ተወላጅ የሆነው ከድራወል ተናግሯል። ይህ ማህበረሰብ 100% ሙስሊም ማህበረሰብ ነው። እንግዲህ ሁልጊዜ
እኔ ጭንቄ የነበረው ጁማ ሲመጣ ሰላት አዛን ሲባል በተለይ ክረምት አካባቢ ፀሐይ የሆነ አካባቢ ረመዳን ተራዊህ ጁማ ሁሌ በቃ እኔ ውስጤ ይሳቀቅ ነበር። ሌላም ቦታ ሄደን እንዳንሰግድ ያው ታቃለ የለም ብዙም ናቺ ለስሙ መስጂድ ትባላለች እንጂ ከ150 ሰው በላይ አታስተናግድም። በዛሬው ለት ይሁሉ የሚያሳስበኝ ነገር ተቀርፎ ቅድም ባያችሁት መሰረቱ ያው በዲዛይኑ መሰረት ውብ የሆነ መስጂድ የዚህን ህብረተሰብ አጠቃላይ ለመስገድም ለቂርአትም ሌሎችም ነገሮች እስላማዊ ነገሮች ለማድረግ ምቹ ለማድረግ የተንቀሳቀሱበት አላህ ኸይረ ጀዛቸውን ይክፈላቸውና እኔ ደስታውን ለመግለጽ ያው ግለጽ ስላልከኝ እንጂ መግለጽ አልችልም። በጣም ልዩ ደስታ ነው የተሰማኝ። በአሊቾ ውሪሮ ረዳ የሚኖሩ የህብረተሰብ ክፍሎች የቃዋቆቶ መስጂድ የግንባታ መሰረተ ድንጋይ መጣሉ የፈጠረባቸው ስሜት ምን እንደሆነ ጄሉ ቲቪ ያነጋገራቸው ሰዎች ምላሻቸውን ሰጥተዋል። የተወለድኩም ዛሬ ነው፣ የዛሬ ቀን ነው ማለት ነው። ለሁሉም ኢትዮጵያ ለሙስሊሞች የዛሬ ደስታ ይድረሳቸው። ደሞ ለክልሎች ለትልቆች ለሃይማኖት አባታቾችን ለወንድማችን ለሁላችም ለእናንተም ጭምር ዛሬ ምስጋናዬ በጣም ደስ ባለ ምስጋናዬ እገልጣለሁ። ዛሬ ተወልጄ እንደገና አዲስ ሆኜ እንደ ህፃን የተፈጠርኩበት ቀን ነው የመሰለኝ። አሁን እኔ ደስታዬን አልችለውም። ሌላው ይቅርና መሬት ካነሰ ያው ከጎናችሁ ነው ያለሁት። በኒያው መሬት ወርዳችሁ ስሩ እያልኩ ነበር ትላንትና፣ ደስታዬን አልቻልኩትም። በስነ ስርዓቱ ላይ የተገኙት የስልጤ ዞን እስልምና ጉዳዮች ፕሬዚዳንት ሀጂ መሐመድ ሀሊልና የአልከሴ ሼህ ነስረዲን ሰኢድ አልሻራቅ ሳዳት መልእክታቸውን አስተላልፈዋል። ይሄ መስጊድ በአሁኑ ሰዓት ህዝቡ ተነሳስቶ ይሄን ልማት ይሄን መስጊድ መድረሳ ለመስራት መነሳሳቱ በጣም ትልቅ ነገር ነው እና ህዝቡ በዚህ አይነት ሌላውንም መቀጠል አለበት። ትብብራችሁን ቀጥሉ፣ እኛም ተጎናችሁ ነን። ሁሉም ሲተባበር የትኛውን ነገር መገንባት ቀላል ነው። ስለዚህ ሁላችንም ተባብረን ይህን መስጂድ መገንባት አለብን። እሽቅድድም ማድረግ አለብን ነው ምለው የኔ ሀሳብ። በመጨረሻም የመስጂዱ ግንባታ የገቢ ማሰባሰቢያ መርሃ ግብር በማከናወን ሁሉም ህብረተሰብ ርብርብ እንዲያደርግም ጥሪ ቀርበዋል። የመስጂዱ ግንባታም በዶክተር መሐመድ ሽኩርና በኢንጂነር አብድል ማሊክ ጀማል የውል ስምምነት በማድረግ መርሃ ግብሩ ተጠናቋል። በሀገሪቱ የሚደርሱ አደጋዎችን ለመቋቋምና ምላሽ ለመስጠት የሚያስችል ዝግጅት መጠናቀቁን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ገለጹ። ኢክራም አብዱ ተጨማሪ አላት። በወራሪው የጠላት ኃይል ላይ መንግስት እየወሰደ ካለው የተጠናከረ የማጥቃት እርምጃ ጎን ለጎን በሀገሪቱ የሚደርሱ አደጋዎችን ለመቋቋምና ምላሽ ለመስጠት የሚያስችል ዝግጅት መጠናቀቁን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን አስታወቁ። የብሔራዊ አደጋ መከላከልና ዝግጁነት ኮሚቴ በአደጋ ምላሽ አሰጣጥና መልሶ ማቋቋም ተልዕኮ ዙሪያ ለመንግስት አካላት ግልጽ የስራ ስምሪት የሰጠበት መድረክ አካሂዷል። የብሔራዊ ኮሚቴው ሰብሳቢ አቶ ደመቀ መኮንን በመድረኩ ላይ እንደተናገሩት በአሁን ጊዜ መንግስት በወራሪ የጠላት ኃይል ላይ እየወሰደ የሚገኘው የማጥቃት እርምጃ ተጠናክሮ ይቀጥላል ብለዋል። በወራሪው ጠላት ላይ የሚወሰደው የማጥቃት እርምጃ ጎን ለጎን በሀገሪቱ የሚደርሱ የተፈጥሮና ሰው ሰራሽ አደጋዎችን ለመቋቋምና ምላሽ ለመስጠት የሚደረገውን ሁለንተናዊ ጥረት በቅንጅት ለመምራት የሚያስችል ዝግጅት መጠናቀቁንም አቶ ደመቀ ይፋ አድርገዋል። እንደ አቶ ደመቀ ገለጻ በጠላት ወረራ ተይዘው የተለቀቁ ለጊዜው በጠላት እጅ ባሉ አካባቢዎች እንዲሁም በአርብቶ አደሩ አካባቢ የደረሰውን የድርቅ አደጋ ለመቋቋም የሚያስችሉ ሁሉን አቀፍ ድጋፎች በልዩ ትኩረት ይከናወናሉ። በዚህ ረገድ የመንግስት አስፈጻሚ አካላት የዕለት ደራሽ እርዳታ አቅርቦት፣ የማገገምና የመልሶ ማቋቋም ስራዎችን አስመልክቶ በተጠናና በሰመረ ቅንጅት ኃላፊነታቸውን በጋራ ሊወጡ ይገባል ብለዋል። በአሁኑ ወቅት በጠላት ላይ የሚደረገው መጠነ ሰፊ የማጥቃት ዘመቻን ተከትሎ የሚለቀቁ አካባቢዎችን መሰረታዊ አገልግሎቶችን ማስጀመር የሚያስችሉ ድጋፎችን በፍጥነት ተደራሽ ለማድረግ እያንዳንዱ ሴክተር ከወዲሁ አስፈላጊውን ዝግጅት አጠናቆ መጠበቅ እንደሚገባ አስምረውበታል። በመድረኩ ኢትዮጵያ ካላት መልክዓ ምድራዊ አቀማመጥና የተለያዩ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ሁኔታዎች ጋር በተያያዘ ለተፈጥሮና ሰው ሰራሽ አደጋዎች ተጋላጭ እንደሆነች አቶ ደመቀ አብራርተዋል። በመሆኑም በገጠር አርሶ አደሩ ፈጥኖ ወደ በጋ የግብርና ስራ እንዲገባ፣ የመስኖ አለኝታ ባለባቸው አካባቢዎች የተለያዩ አስፈላጊ የእርሻ ግብዓቶችን የማቅረብ ስራዎች እንደሚከናወኑ ጠቁመዋል። በተለያየ አግባብ የተደራጁ የድጋፍ ሰጪና የሀብት አሰባሳቢ ኮሚቴዎችን በተመለከተ
በመካከላቸው ያለውን የሥራ ድግግሞሽ በማስቀረት ተጠያቂነትንና ኃላፊነትን በመረጋገጥ መንገድ መንቀሳቀስ ይኖርባቸዋል ብለዋል አቶ ደመቀ። በመጨረሻም የብሔራዊ አደጋ መከላከልና ዝግጁነት ኮሚቴ በአደጋ ምላሽ አሰጣጥና መልሶ ማቋቋም ተልእኮ ዙሪያ ለመንግስት አስፈጻሚ አካላት ግልጽ የሥራ ስምሪት መሰጠቱ ከምክትል ጠቅላይ ሚኒስትር ጽህፈት ቤት የተገኘው መረጃ ያመለክታል። የወሎ ዩኒቨርሲቲን በአጭር ጊዜ ወደ መማር ማስተማር ለማስገባት እየተሰራ እንደሚገኝ ተገለጸ። ፈቲያ አንዋር ተጨማሪ አላት። ህወሓት ባደረሰው ዝርፊያና ውድመት ወሎ ዩኒቨርሲቲ 10 ቢሊዮን ብር የሚገመት ጉዳት እንደደረሰበት ተገልጿል። ጥፋቱን ካደረሱ መካከል በዩኒቨርሲቲ የተማሩ ተማሪዎች አሉበትም ተብሏል። የወሎ ዩኒቨርሲቲ ፕሬዚዳንት ዶክተር መንገሻ አየለ ለሸገር ኤፍኤም እንደተናገሩት ህወሓት ተሳቢ መኪና አቅርቦ በዩኒቨርሲቲ ውስጥ ያሉትን ትልልቅ የቴክኖሎጂ ቁሳቁሶች፣ ላብራቶሪ ቁሳቁሶች፣ ወርክሾፕ፣ የኢንጂነሪንግ፣ የቴክኖሎጂ፣ የህክምናና ጤና ሳይንስ፣ የተፈጥሮ ሳይንስ፣ የግብርና ኮሌጅ ቁሳቁሶችን ነቅሎ ጭኖ ወስዷል ብለዋል። የዩኒቨርሲቲው ፕሬዚዳንት ዶክተር መንገሻ ይህ የጥፋት ኃይል ዩኒቨርሲቲው በሚሊዮን የሚቆጠር ገንዘብ አውጥቶ የገነባቸውንና በጣም የሚጠቅሙ ቁሳቁሶች ዘርፎ መውሰድ አይደለም የሚገርመው። መውሰድ ያልቻለውን ኢንስታሌሽን ወይም የኤሌክትሪክ፣ የኢንተርኔት፣ የወርክሾፕ በአጠቃላይ በጣጥሶ ከሱ ቁጥጥር ውጭ የሆኑትን በቀላሉ ትራንስፖርት ማድረግ የማይቻላቸውን ባሉበት እንዲወድሙና ተቋሙ ወደፊት እንዳይጠቀምበት አድርጎ ነው የሄደው ብለዋል። ወሎ ዩኒቨርሲቲ በሀገሪቱ እጅግ ዘመናዊ የሚባል የአይሲቲ መሰረተ ልማት ካሉት ተቋማት አንዱ ሲሆን ህወሓት ወደ ዳታ ማዕከል በመግባት የሚጠቅሙ ኮምፒውተሮችን መነቀል የሚችሉትን ትልልቅ ባትሪዎችና ቺፖችን ነቅሎም ወስዷል። ኢንስታሌሽን ጋር የተገናኙ ትልልቅ ቁሳቁሶች ባሉበት ዳግም አገልግሎት እንዳይሰጡ አድርጎ ማውደሙንም ዶክተር መንገሻ ተናግረዋል። በአጠቃላይ በሁሉም ካምፓሶች ብዙ ጉዳት የደረሰ ሲሆን በገንዘብ ሲተመን 10 ቢሊዮን ብር ይደርሳል። ጥፋቱን ካደረሱ የህወሓት ቡድን አባላት መካከል በዛው በዩኒቨርሲቲው የተማሩ ተማሪዎች መኖራቸውን ፕሬዚዳንቱም ተናግረዋል። ዶክተር መንገሻ በጣም የሚገርመው እኛው ተቋም የሰለጠኑ የተማሩ የመጀመሪያ ሁለተኛ ዲግሪያቸውን የያዙ ተማሪዎች አሳብዶ እዚህ ቡድን ውስጥ አስገብቶ ይህን ተቋም በማፍረስ ሂደት ላይ አስተዋጽኦ እንደነበራቸው በአካባቢው የነበሩ ራሳቸው እኛ እዚህ ተምረናል እያሉ ለጸጥታ ኃይሎች ቃል በቃል እንደነገሯቸው የእኛ የጸጥታ ኃይሎች ምስክርነታቸውን ነግሮናል። በጣም ሰፋ ያለ ቡድን፣ ጠመንጃ የያዘ ቡድን፣ መፍቻ የያዘ ቡድን፣ እንደገና ጀሌ ቡድን በወረፋ እየመጣ ትልልቅ ተሳቢ መኪናዎችን ይዞ እየገባ ሜካኒክ እሱ የሚፈታውን ወደ ተሳቢ መኪና የሚጭን ጀሌ፣ ጉልበት ያለው ጫኝ፣ ይሄ ሁሉ ተደራጅቶ የመጣ ኃይል መሆኑን ነው በአካባቢው የነበሩ የተቋሙ የጸጥታ አባላት የአይን ምስክር ሆነው የነገሩን ብለዋል። ወሎ ዩኒቨርሲቲ ወደ ቀደመው የመማር ማስተማር ስራ እንዲገባ ለማድረግ የመንግስት የክልልና የአካባቢው አስተዳደር እንዲሁም ዓለም አቀፍ ተቋማት እንደሚተባበሩን እርግጠኛ ነን ያሉት ዶክተር መንገሻ በእኛ ግምት መማር ማስተማሩን በአጭር ጊዜ ውስጥ መልሰን እናስጀምራለን ብለዋል። ወሎ ዩኒቨርሲቲ ከ30 ሺህ በላይ ተማሪዎችን ሲያስተምር የነበረ የሁለተኛ ትውልድ ዩኒቨርሲቲ መሆኑን የዩኒቨርሲቲው ፕሬዚዳንት ለሬዲዮ ጣቢያው በሰጡት ቃልም ተናግረዋል። በኢትዮጵያ ጉዳይ ልዩ ስብሰባ እንዲጠራ ከፈረሙት አገራት ውስጥ አፍሪካዊ አገር እንደሌለበት ተገለጸ። ተጨማሪ አለ። በኢትዮጵያ ጉዳይ ልዩ ስብሰባ እንዲጠራ ከፈረሙት ውስጥ አፍሪካውያን እንደሌሉበት ታወቀ። የተባበሩት መንግስታት የሰብአዊ መብቶች ምክር ቤት በኢትዮጵያ ላይ ልዩ ስብሰባ እንዲጠራ ከፈረሙ 52 ሀገራት ውስጥ አንድም አፍሪካዊ አገር አለመኖሩ ታወቀ። ይህም ለአፍሪካዊ ችግር አፍሪካዊ መፍትሄ የሚለው እሳቤ እንዲሁም የበቃ ኖሞር ንቅናቄ ፍሬ እያፈራ የመሆኑ አንዱ ማሳያ መሆኑ እየተጠቀሰ ነው። አፍሪካውያንን በዳግም ቅኝ ግዛት ጭቆና ካልዘወረን የሚሉ አሜሪካ መር ጽንፈኛ ሀገራት አፍሪካ ከእጃቸው እንዳትወጣ የነጻነት ምልክታቸው የሆነችውን ኢትዮጵያ ላይ ያለ የሌለ በትራቸውን ማሳረፍ እንደ ስልት ወስደውታል ተብሏል። ከዚህ መግለጫ ውስጥም የተገኘው የሰብአዊ መብት ጥምር ምርመራ ሪፖርት ጥቅምት 24 ለህዝብ ይፋ በሆነበትና መንግስትም በሪፖርቱ የተመላከቱ ምክረ ሀሳቦችን ተቀብሎ ወደ ተጨባጭ ተግባር በገባበት ወቅት የራሳቸውን የፖለቲካ ፍላጎት ለማስፈጸም የሰብአዊ መብቶች ምክር ቤቱ ስብሰባ እንዲጠራ ፊርማ አሰባስበው አስገብተዋል። ሆኖም ፊርማውን ከፈረሙት 17 የምክር ቤቱ አባላት 35 ታዛቢ ሀገራት ውስጥ አንድም አፍሪካዊ አገር አለመኖሩ ጥያቄንም አስነስተዋል። የውጭ ጉዳይ ሚኒስቴር ባወጣው መግለጫ የተወሰኑ አባል ሀገራት ለፖለቲካ ዓላማ ሲሉ የመንግስትን ጥረት በመናቅ ልዩ ስብሰባ እንዲደረግ መጠየቃቸው ግራ የሚያጋባና የሚያበሳጭ እንደሆነ አሳውቋል። ምክር ቤቱ ቀዳሚ ትኩረት መስጠት የነበረበት የሽብር ቡድን ህወሓት በአፋርና አማራ ክልል በፈጸመው የሰብአዊ መብት ጥሰትና ወንጀሎች ላይ ምርመራ እንዲደረግ ማስቻል ነበር ያለችው ኢትዮጵያ መንግስት የዓለም አቀፍ ህጎችን ባከበረ መልኩ ለሰብአዊ መብት መጠበቅ በትጋት መስራቱን እንደሚቀጥል ማሳወቁን መዘገባችን ይታወሳል። የተመድ የሰብአዊ መብቶች ምክር ቤት አባል ሀገራት ለመጪው አርብ የተቀጠረውን ስብሰባ ኢትዮጵያ ውድቅ እንዲያደርጉ ጠየቀች። ፈቲያ አንዋር ተጨማሪ አላት።
የምክር ቤቱ አካሄድ የተደረጉ ጥረቶችን ያላገናዘበ ነው ያለችው ኢትዮጵያ ከበስተኋላዋ የፖለቲካ ዓላማ ያነገበ ነው ብላለች። ኢትዮጵያ የተባበሩት መንግስታት የሰብአዊ መብቶች ምክር ቤት አባል ሀገራት ለመጪው አርብ የቀጠረውን የምክር ቤቱን የጄኔቭ ስብሰባ ውድቅ እንዲያደርጉም ጠይቃለች። አባል ሀገራቱን ፖለቲካ በተጫነው በልዩ ስብሰባው ላይ የተቃውሞ ድምጽን እንዲሰጡም ጥሪ አቅርባለች። በሁኔታው ማዘኗን በመግለጽ በውጭ ጉዳይ ሚኒስቴሯ በኩል ባወጣችው መግለጫ ከዚህ በፊት በመንግስታቱ ድርጅት የሰብአዊ መብቶች ምክር ቤት አማካኝነት የተካሄደው ምርመራ መሰረት በማድረግ እርምጃ እየወሰደች ባለችበት ጊዜ ልዩ ስብሰባ መጥረት የሚያሳዝንና ፖለቲካዊ ፍላጎት ያለው ነው ስትልም ተቃውማለች። የተጠራው የሰብአዊ መብት ምክር ቤቱ አባላት ልዩ ስብሰባ ፖለቲካዊ ዓላማን ያነገበ ነውም ነው ያለችው ኢትዮጵያ የፊታችን አርብ በጄኔቫ ይካሄዳል የተባለለትን ልዩ ስብሰባ በአውሮፓ ህብረት ጠያቂነት የሚካሄድ ሲሆን ከምክር ቤቱ 47 አባላትና ታዛቢዎች መካከል የዩናይትድ ስቴትስን ጨምሮ በአንድ ሶስተኛው አባል ሀገራት ደግፈውታል። በስብሰባው በጦርነቱ ተሳታፊ በሆኑ በሁሉም ወገኖች የተፈጸሙ የመብት ጥሰቶችን የሚያወግዝ ውሳኔ ሀሳብ እንደሚቀርብ የተገለጸም ሲሆን ተቀባይነት ካገኘ በኢትዮጵያ ተጨማሪ ምርመራ የሚያደርግ ዓለም አቀፍ የሰብአዊ መብቶች ባለሙያዎች ኮሚሽን እንዲቋቋም ይደረጋል። እንደ ሮይተርስ ዘገባ ተፈጽመዋል የተባሉ የመብት ጥሰቶችን በጋራ ለመመርመር ብዙ ጥረት ከተደረገና ውጤቱም ከወር በፊት ይፋ ከሆነ በኋላ ይህ መሆኑ አግባብነት እንደሌለው በማስታወቅ የተቃውሞ መግለጫ ነው ያወጣችው ኢትዮጵያ ልክ ከአሁን ቀደም ሲደረግ እንደነበረ ሁሉ ጫናዎችን ለማድረግ ነው በሚል ስብሰባው ውድቅ እንዲደረግ ጠይቃለች። ምክር ቤቱ በአሁኑ ወቅት ቅድሚያ ሊሰጥ ይገባ የነበረው በአፋርና በአማራ ክልሎች በህወሓት ኃይሎች የተፈጸሙትና እየተፈጸሙ ያሉትን የሰብአዊ መብት ጥሰቶችና ጭፍጨፋዎችን መመርመር ላይ ነበርን ብላለች በመግለጫው። ጣምራ የምርመራ ሪፖርቱ ይፋ በሆነበት ጊዜ የተመድ የሰብአዊ መብቶች ከፍተኛ ኮሚሽነር ሚሼል ባችሌት ጦርነቱን ተከትሎ የተፈጸሙት የመብት ጥሰቶች የጦር ወንጀል ሊሆኑ እንደሚችሉ መናገራቸውም ይታወሳል። ከአንድ ዓመት በፊት ትግራይ ውስጥ ተጀምሮ በአሁኑ ጊዜ አማራና አፋር ክልሎችን ባዳረሰው የሰሜን ኢትዮጵያ ጦርነት በሺዎች የሚቆጠሩ ሰዎች ለሞትን እንዲሁም ሚሊዮኖች ደግሞ ለመፈናቀል መዳረጋቸውን መረጃዎች ይጠቁማሉ። የተወደዳችሁና የተከበራችሁ የጄሉ ቲቪ ተመልካቾቻችን እየተከታተላችሁ የምትገኙት የጄሉ 45 የመረጃና የዜና ሰዓታችን ነው። አብራችሁን ስለሆናችሁ ምስጋናችን ላቅ ያለ ነው። አሁን ደግሞ ከሀገር ውስጥ ወደ መጨረሻ ወዳረግነው ዜናችን እናልፋለን። በካሳጊታ በከባድ መሳሪያ ተመተው የወደቁ ምሰሶዎችን መልሶ የመተካት ስራ መጠናቀቁን የኢትዮጵያ ኤሌክትሪክ ኃይል አስታወቀ። ተጨማሪ አለ። በካሳጊታ በከባድ መሳሪያ ተመተው የወደቁ ምሰሶዎችን መልሶ የመትከል ስራ መጠናቀቁን የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። በአሸባሪው ህወሓት የወደሙ የኤሌክትሪክ መሰረተ ልማቶችን በመጠገን መልሶ ወደ ስራ ለማስገባት የሚደረገው ርብርብ ተጠናክሮ መቀጠሉን በኢትዮጵያ የኤሌክትሪክ ኃይል የማስተላለፊያ መስመር ጥገና የቴክኒክ ድጋፍ ኃላፊ ገልጸዋል። ኃላፊው አቶ ተስፋዬ መንግስቱ እንደገለጹት የደረሱ ጉዳቶችን በመለየትና በፍጥነት መልሶ በመጠገን አገልግሎት እንዲሰጡ ለማድረግ በተቋሙ 9 ሪጅኖች ያሉ የጥገና ባለሙያዎች በቅንጅት በመስራት ላይ እንደሚገኙ ገልጸዋል። የጥገና ቡድኑ ስራውን ለማቀላጠፍ በሶስት አቅጣጫዎች በጋሽና በኮምቦልቻና በሚሌ መስመሮች ተከፋፍሎ እየሰራ መሆኑንም ኃላፊው ገልጸዋል። በኮምቦልቻ መስመር ጥገናውን እያከናወነ ያለው ቡድን ባከናወናቸው የመልሶ ጥገና ስራዎች ከሸዋሮቢት እስከ ደሴ ያሉ ከተሞች እንዲሁም ወደ አቃስታ መስመር ያሉ ከተሞች የኤሌክትሪክ ኃይል እንዲያገኙ ማድረግ መቻሉንም ገልጸዋል። በሚሌ በኩል ያለው የጥገና ስራ የሚያስተባብሩት የምስራቅ ሪጅን ትራንስሚሽን ኦፕሬሽንና ጥገና ዳይሬክተር አቶ ጋሻው እንድሪያስ በበኩላቸው ከጋሳኪታ እስከ ኤሌ ውሃ 20 ኪሎ ሜትር ርዝመት ባለው መስመር ላይ ከፍተኛ ጉዳት መድረሱንና መስመሩን በአብዛኛው እንደ አዲስ የመዘርጋት ስራ እየተከናወነ መሆኑንም ተናግረዋል። ከኮምቦልቻ ሰመራ ባለ 230 ኪሎ ቮልት የኃይል ማስተላለፊያ መስመር የጥገና ስራውን በአጭር ጊዜ ለማጠናቀቅ በአራት ቡድኖች ተከፋፍሎ ሁሉም ተናቦ እየሰራ ነውም ብለዋል። የጥገና ቡድኑ ስራውን በፍጥነት ለማጠናቀቅ በበርካታ የአፋር ከተሞች የተቋረጠውን የኤሌክትሪክ አገልግሎት ለማስጀመር በትጋት እየተሰራ መሆኑን ከኢትዮጵያ ኤሌክትሪክ ኃይል የተገኘው መረጃ አመላክቷል። ክቡራን ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው ዜናዎቻችን እናልፋለን። አብራችሁን ቆዩ።